በላይ በስቶ ከሆነ ምንም ችግር የለም ኦዲት ተደርጎ ማየት ይቻላል ማለት ነው። ምንም ችግር የለውም። ይሄ ታዲያ ከፍ ብሎ ማይታይ ከሆነ ወይም ደግሞ እንደተባለው ጠቅላላችሁ ካልወሰዳችሁ እነዚህ የሚነሱ ሐሳቦች መነሻቸው ምንድነው? መድረሻቸውስ ምንድነው? ፍላጎቱ ምንድነው? አንደኛ ይሄ የሚታወቅ ግልጽ ሆኖ ጥያቄዎች አሉ። ቀድም ያነሳቸው ጥያቄዎች አሉ። ሌሎችም ጥያቄዎች አሉ። ኦሮሞ ምንም ነገር ሳይነካ ወስዷል እንደዚህ ሆኗል ብለ ሲተነሳበት ወንተም እንደዛ ነው እንደ ብሎ እንዲሸማቀቅ የሚያስፈልገውን ማለት የጎደለውን እንዳይጠይቅ ወደዛ አይነት ነገር ይሄ አሰርቲቭሊ ይሄ ይገባኛል የሚገባውን ይሄ ግልጽ መሆን ያለበት ሁሉም የሚገባው ማግኘት አለበት። ኦሮሞ አንልም፣ አኛዋ ካንልም፣ ሶማሊያ አንልም። ሁሉም የሚገባውን በልኩ በቁመቱ ማግኘት ይኖርበታል። ድርሻው ማግኘት ይኖርበታል። በፖለቲካው መሳተፍ ይኖርበታል። በኢኮኖሚው መሳተፍ ይኖርበታል። የዚህ አካል ኢኮኖሚ ስትራክቸሩ የውጭ ንግድ ላይ ሲንት ኦሮሞ ነው ኢምፖርተር፣ ሲንት ኦሮሞ ነው ኤክስፖርተር። ሌላው ይቅርና እዚህ አሁን ያለንባት ከተማ አዲስ አበባ ላይ እቺ ከተማ የተመሰረተችው ያው በኦሮሞ ቄ ነው የተመሰረተችው። ይሄ ያቅ ነው። ማንም ሊክድ አይችልም። ሁሉም ወንድሞች ናቸው የመጡት። ግን ኦሮሞ በሀገር ደረጃ ቁጥሩ 34% ሆኖ በቀዩ ላይ በተመሰረተችው ከተማ ውስጥ ግን 19% ነው ተብሎ ነው ሲገለጽ የነበረው። ይሄ ማለት ምን ማለት ነው? ይሄ እንዴት ሊሆን ቻለ? ይሄ መጠየቅ ያለበት የኦሮሞ ህዝብም አይደለም የኦሮሞ ህዝብ ወንድሞች፣ ይሄ እንዴት ሆነ መሆንም አይገባውም ማለት ነበረባቸው። መስተካከልም አለበት በዚህ ደረጃ ማለት ነበረባቸው። ከኢኮኖሚ ምን ያህል ነው የኦሮሞ ድርሻ? ካለው ቆዳ ስፋት አንጻር፣ ካለው የህዝብ ብዛት አንጻር ምንድን ነው የሚለውን። ምክንያቱም ዜግነት አንድነት ሊመጣ የሚችለው አንዱ ለሌላው ሲያስብ ነው። በዚህ ደረጃ ማየት ሲገባ አልሆነም ማለት ነው። ያልተመለሱ ጥያቄዎች ብዙ አሉ። የኦሮሞ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ ጥያቄም ብዙ ነው። ያው እነዛ ጥያቄዎች መመለስ አለባቸው። የትኛው ቅድሚያ የትኛው ተከትሎ መሆን አለበት የሚለው ነው። በተለይ የሚነሳው ጥያቄ ከዚህ ከልዩ ጥቅም ጋር ተያይዞ የሚነሱ ነገሮች አሉ። እሱ ነገር ለረጅም ጊዜ በህገ መንግስቱ እውቅና ተሰጥቶት እያለ ለምንድን ነው እስካሁን ያልሆነው የሚሉ ወገኖች አሉ። ጥያቄውም ትክክል ነው። ግን ደግሞ ካለንበት የለውጥ ጉዞ ጋር ሲናያይዝ የትኛው ነው የሚቀድመው? መጀመሪያ የሴኩሪቲ ጉዳይ። በየቦታው የሚነሱ እሳቶች አሉ። እዚችም እቺን ከተማም የችግር መናኸሪያ ለማድረግ የሚፈልጉ ያቺን አጀንዳ የአዲስ አበባ ከተማ ነዋሪዎችና የዚህ የዙሪያው ግንኙነት ምንም ሊለያይ በማይችልበት ሁኔታ የተገናኘ ቢሆንም ያንን ግን አንዱ ሌላውን የጎዳ በማስመሰል በዛ አካባቢ ችግር እሳት ለመጫር የሚፈልጉ አሉ። ስለዚህ ይሄ በዚህ መሃል ስጋት ፈጥሮ ኦሮሞ ሊወጥ ነው፣ ሊበላ ነው፣ ሊያነሳ ነው፣ ሊያፈናቅል ነው የሚል እንትን ትርክት በመፍጠር በዚህ አካባቢ ችግር እንዲፈጠር፣ ችግሩ ደግሞ ለራሱ እዚህ ለከተማው ብቻ ሳይሆን አጠቃላይ አገራዊ እንዲሆን በለውጡም ላይ እንቅፋት እንዲሆን የሚሰሩ አሉ። በዚህ አካባቢ ይሄንን ቀስ ብለን በውይይት ሁለቱንም የዙሪያውንም የከተማውንም ህብረተሰብ በማወያየት ለሁለቱም ጥቅም መጎልበት አብረው ሁለቱም በጋራ የሚሰሩበት በጋራ የሚኖሩበት በፍቅር ተያይዞ የሚያድጉበት ያንን መንገድ መቀየስ ይኖርብናል። እንደምናውቀው የኦሮሞ ህዝብ ለዓለም ካበረከታቸው መልካም እሴቶቹ መካከል የሞጋሳና ጉዲፈቻ እሴቶቹ በጣም ተጠቃሽ ናቸው። በጥናትም በተለያዩ መጻሕፍቶችም ለዓለም አቀፉ ማህበረሰብ ቀርበው አድናቆትም የተቸራቸው ናቸው። ምናልባትም ሰሞኑን በጅማ ዩኒቨርሲቲ እየተካሄደ በሚገኘው ኮንፈረንስ ላይ የቀደምት የኦሮሞ የመንግስት ስርዓት ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን የስልጣኔ መነሻ
የመንግስት ስርዓት እንደሆነ በዛ በጥናት ላይ የሚነሱ ሐሳቦችን ማንሳት ይቻላል። በዚህ ሂደት እነዚህ ሴቶች ኦሮሞ ሌላውን ከመግፋት ይልቅ የሚያቀርብበት ከመጥላት ይልቅ ደግሞ የሚያክፍበት ከዛም ከፍ ሲል ማንኛውንም ዜጋ ወደ ራስ ወስዶ ኦሮሞ አንድ ኦሮሞ የሚኖረውን መብት ሙሉ በሙሉ ሰጥቶ የሚያኖር ህዝብ ነው። የሴቶቹ እነዚህ ሴቶቹ ለዘመናት በዚህ አይነት መልኩ ተከብረው ትልቅ ቦታ ተሰጥቷቸው ነው የሚወጡት። አሁን እየሰማን ያለ ነው እነዚህ ሞጋሳሚውን ጉድፈቻዎች እንደሚባለው የዲሞክራሲ መገለጫ የዜጎች አቃፊነት ማሳያ ሳይሆኑ የአምባገነንነት መገለጫ ነው በሚል እስከዛሬ ያልሰማናቸውን ሐሳቦች ከተለያዩ ሰዎች መስማት ጀምረናል። ምንድነው መነሻው? አሁን የኦሮሞ ባህል በዚህ ደረጃ የሚፈረጅ ነው ወይ? ውስጡን ማየት ይቻላል። አሁን እንደዚህ የሚሉ ሰዎች በአሜሪካ ወይም በካናዳ ወይም በአውሮፓ በናቹራላይዜሽን እዛ ዜጋ የሆኑ ናቸው። ናቹራላይዜሽን የአንድ ሀገር ዜጋ ወደ ሌላ ሀገር ዜጋ የሚለወጥበት የሚገባበት ያው በቅርብ ጊዜ የተፈጠረ ዘመናዊ የዜግነት መገኛ መንገድ ነው። ኦሮሞ ውስጥ ይሄ ስልጣኔ ድሮ ነበር፣ ከሺህ ዓመት በፊት የነበረ ነው። ወደ አንተ መጣለሁ፣ ባህልን ፈልግ ያለው አስገድዶም ደግሞ አይደለም እሆናለሁ ካለ ኦኬ። ይሄን ማለት ከዛ አንጻር ማሳየት አሁን ዓለም የደረሰበትን በዛ ደረጃ ማየት ነው። ውድፈቻ ሲባል በጣም ብዙ ትርጉም የሚሰጠው በዓለም ደረጃም ሪኮግኒሽን ያለው ነው። የተጀመረው ግን ከዚህ ከኦሮሞ ማህበረሰብ ነው። ወልቆ የተገኘ ልጅ ኢልመሚጥ ብሎ አሳድጎ የኔ ልጅ ነው ብሎ ሰብአዊነት የሚያንጸባርቅ ስልጣኔን የሚያንጸባርቅ ነው። ከዛ ባሻገር በጦርነት የማረከው ሰው ባሪያ ያረከው ነው። ልጅ አርጎ ሚስት እንዲያገባ አርጎ መሬት ሰጥቶ ከብት ሰጥቶ በዛ ደረጃ የሚያኖር ማህበረሰብ ነው የነበረው። ክፋት ያልነበረው፣ ጭካኔ ያልነበረው፣ ሩህሩህ ሁሉንም አቃፊ ህብረተሰብ ነው። ይሄ ዓለም አድንቋል፣ ዓለም መስክሯል። ብዙ ተጠንቷል እኮ ፕሮፌሰር አስመሮም ለገሰም ሁለት ጊዜ በዚህ ጉዳይ ላይ ጥናት አድርጓል። ለአፍሪካ ኩራት የሆነ ነው የገዳ ስርዓት ብሎ ገልጾታል። ይሄ ደግሞ እሳቸው ስላሉ ሳይሆን በተጨባጭም እንደዚያ ነው። እነዚህ ሰዎች ታዲያ ይሄን ሐሳብ ለምንድን ነው አሁን የአምባገነንነት መገለጫ ነው የሚል ሐሳብ ይዘው ሲመጡ ምንድን ነው መነሻቸው? መነሻው ለዚህ እውቅና ላለመስጠት ነው፣ ጥላቻ ነው። ይሄንን የሚያጥላላ ኢትዮጵያዊ እጅግ የሚያሳፍር ነገር ነው። ባለፈው ይሄ የዜግነት አገልግሎት የሚል በጨፌ ኦሮሚያ የወጣ አዋጅ አለ፣ እሱ ላይ ዘመቻ አለ። ይሄ ምን ማለት ነው? የዜግነት አገልግሎት ሲባል ምን ማለት ነው? የዜግነት አገልግሎት ዛሬ ያመጣ ነው አይደለም። ያኔ በገዳ ስርዓት ውስጥ ያለ ነው። ምንድነው? ምናልባት አቶ ታዬ ያብራሩታል። ዜጋ የምትለው ነገር በቃል ደረጃ ለአንድ ሀገር ናሽናሊቲ ወይም ሲቲዝን የሚለውን ስያሜ ይሰጣልና ኦሮሚያ እንደ ሀገር ራሷን መቁጠር ጀመረች ወይ የሚል ስያሜ አብሮ ተያይዞ የሚመጣ ነው። ምናልባት የኦሮሚኛና የአማርኛ የቃላት ትርጉም አሰጣጥ ላይ የዜግነት ትርጉም የሚለው ነገር ምንድነው ማሳያ የሚለውን ነገር ከዛ ጋር አያይዞ ቢያነሱት። አንደኛ ይሄ ለሚማ ያው ይሄ ለሚ የሚል አለ በእኛ። ለሚ ማለት ወገን ማለት ነው። አክቹሊ ወገን ነው። ወገን ሲባልም ያው ከዜጋ መንጻር ማየት ይቻላል። ይሄ የቃላት ብዥታ ከተፈጠረ እሱ ማስተካከል ይገባል። ግን ከዛ ባሻገር ኦሮሚያ ራሷን እንደ ሀገር ቆጥራለች፣ ተለይታለች፣ ልትለይም ነው የሚሉ ነገሮች አሉ። ይሄ ሊሆንም አይችልም። እንደዚህ አይነት እንትን ማለት በዚህ ደረጃ የሚያስብ ሊኖር ይችላል፣ ግን በዚህ ደረጃ የሚሆን ነገር አይደለም። ምክንያቱም ኢትዮጵያ ስትፈጠር በአፈጣጥሮ ውስጥ የኦሮሞ ትልቅ አሻራ አለ።
ያኛውን እናምናል በትክክልም ነው በደም እጦት ለሚሞት እናት ለምትሞት ይሄት ደም ስት ካልክ ይሄ ምን ማለት ነው ምን ላይ ነው ጉዳት የሚመጣው ዛፍ ትከል ተክሎች ትከል አከባቢ እንዳይራቆት አድርግ አንከባክብ ካልክ ምንድነው ችግሩ አጽዳ አከባቢን አጽዳ አከባቢን አጽዳ ንጽህና ለጤንነት ለውበትም ይጠቅማል አድርግ ይሄ ግዴታ ነው አስተምር በሚታቀው በሚችለው ሁሉ ነገር አድርግ ይሄ ሀገሪ ይጠብቅባል ማለት ወገኒ ይጠብቅባል ሰው በዚህ ደረጃ ለቸገረው ለደከመው ድረስለት ይሄ ምንድነው ችግሩ በምንም ሁሉም ለማርበት ሊወዝድበት የሚገባ ነው ሰው በዛ ደረጃ ጫፈው ሩሚያ ህጉ ማውጣት የሚችለው ኦሮሚያ ክልል ብቻ ነው ተፈጻሚ የሚሆነው ከየትም አካባቢ ግን ኦሮሚያ ውስጥ ያለው ሁሉም ከኦሮሚያ ውጪም ያለው ማቶ ኦሮሚያ ላይ በሚያስፈልጉን ዘርፍ በጤና ዘርፍ የምንፈልጋቸው ነገሮች አሉ በትምህርት ዘርፍ የምንፈልጋቸው ነገሮች አሉ በአካባቢ ዘርፍ የምንፈልጋቸው ስራዎች አሉ ከውጪም መጥተው ሰው ይረዳል ደስ ይለናል ኦሮሚያ ማለት ደግሞ የኢትዮጵያ ኢምብርት ነው የኢትዮጵያ ኢምብርት ጠንካራ ቢላማ ለኢትዮጵያ ምሰሶ ነው እንጂ የሚሆነው በምንም መልኩ የሚያሰጋ ሌላውን እንትን የሚያደርግ የሚያገል ነገር አይደለም ማለት ነው ስለዚህ ኦሮሚያ ውስጥ ተፈጻሚ ይሁን እንጂ ኦሮሞዎችን ብቻ የሚጋብዝ አይደለም ነው ሁሉም ሰው ፈረንጆች መሳተፍ ይችላል ፈረንጆች በመልክ የሚመስሉን ሳይሆን ኢትዮጵያዊነትን ከኛ ጋር የሚጋሩ ሳይሆኑ ቻይናዎች ሊሳተፉ ይችላሉ ይሄ ምንም ችግር የለም አከባቢው ማለት ክልሉ ለሁሉም ለዛሬ ብቻ ሳይሆን ለነገው ትውልድ ኑሮ አመቺ ሁኔታ እንዲኖር አየሩ መሬቱ ሁሉ ነገሩ መንገዱ ትምህርት ቤቱ ሆስፒታሉ ሁሉ የተሻለ ሆኖ እንዲገኝ ነው ሁሉም በነጻነት ሰርቶ የሚኖርበት ተከባብሮ የሚኖርበት ክልል ነው የሁሉም ክልል ነውና በዛ ደረጃ አብይረዱት ነው ጥሩ የሚሆነው መልካም አቶ ታዬ ደንዳ የኦዲፒ ማከላዊ ጽፈት ቤት የህዝብ አስተያየትና ፓብሊሲቲ ኃላፊ ጻፋ ያለ ጊዜ ወስደን ተነበረን ቆይታ በተመልካቾቻችን ስም ከልብና መሰግናለን እኔም በጣም አመሰግናለሁ ክብራትና ክብራን ተመልካቾቻችን ከኦቤን ቴሌቪዥን የዛሬው ገጽ ለገጽ ፕሮግራማችን ይሄንን ይመስል ነበር በዛሬው የገጽ ለገጽ ፕሮግራማችን ደግሞ ከኦዲፒ ማከላዊ ጽፈት ቤት የህዝብ አስተያየትና ፓብሊሲቲ ኃላፊ የሆኑትን አቶ ታዬ ደንዳን ነበር ስቱዲዮአችን ጋብዘን ከርሳቸው ጋር ቆይታ ስናደርግ የነበረው በቆይታችን ደግሞ በርካታ ቁም ነገሮችን እንዳገኛችሁ ተስፋ አደርጋለሁ በቀጣይ የገጽ ለገጽ ፕሮግራማችን ከሌላ እንግዳ ጋር ዳግም እንገናኛለን ታምራት ይሳ ነበርኩኝ